سلام تينا يستلين ودي تكبر أشي يوتيوب قناة لاتشين بيت سوتش ندم على لاتشو مكوان ودي زي قناة بسلام متى أشو يال نقناة لو ديسكون أشو سبسكرايب مع رجع أشو ندات رسو بزاري فيديو أشين يمنايو سلا blood supply of or blood vessels of head and neck part 3 يونال سكمة تشرحوا درس أبرا أشو كويو ودي أرمى رو تشاتين بقال لفاو جزي part 1 نا part 2 ودي نان تمار رسا أشين يتوكل زاري دمو part 3 نيالن مالتنو سلزي اتقالاي كارت جمرو اورتا بلن اورتا دمو اورتيك ارتش لاي برانش ميارغوتن نسب كلافيان ارتري نا كومن كاروتيد ارتري زام دمو سيقتل كومن كاروتيد ارتري ودي تيدال سب كلافيان ارتري ودي تيدال بميلون كايام بوالا سب كلافيان دمو برانشوچ من يمسلالو ميلون بدن بايتن چارسنال مالتنو اون دمو زاري كا كومن كاروتيدن ببالفو part 2 ايتنال كا كومن كاروتيد دمو as upper border of thyroid cartilage ወደ ሁለት እንደሚከፈል ያም ደግሞ external carotid artery እና internal carotid artery እንደሚባል አይተናል አሁን ስለዚህ ዛሬ internal external carotid artery እና branches እና ያለን ከዛም ደግሞ ወደ internal carotid artery እንሄዳለን ማለት ነው ስለዚህ ስለ external carotid artery overview እና branches ወደ 8 major branches አሉት የስምንቱ ብራንቾች ደግሞ ማይነር ብራንቾች አሉ እነዛን ዲፕሊን ያያልን እስከመጨረሻው በጥሞና ተከታተሉ ስለዚህ ኤክስተርናል ካሮቲድ አርተሪ ስንል እንግዲህ ኢት ኢዝ ዋን ኦፍ ዘ ተርሚናል ብራንች ኦፍ ኮመን ካሮቲድ አርተሪ እንግዲህ ኮመን ካሮቲድ አርተሪ ኦን ዘ አፐር ቦርደር ኦፍ ታይሮይድ ካርትሌጅ ላይ ወደ ሁለት ይከፈላልኝ ኤክስተርናል ካሮቲድ እና ኢንተርናል ካሮቲድ ብለናል ስለዚህ አንደኛው ብራንች ነው ማለት ነው ከኢንተርናል ካሮቲድ አርተሪ ጋር ማለት ነው እንግዲህ this artery begins at the level of the upper border of thyroid cartilage ለና እዛ ላይ ነው external carotid artery ሚለው የሚጀምረው ስለዚህ terminates in the substance of parotid gland behind the neck of the mandible by dividing into superficial temporal artery and maxillary artery አሁን እዚህ ጋር ምንድነው parotid gland በስተጀርባ ላይ ነው የሚያበቃው መጨረሻ ላይ ወደ ሁለት ተከፍሎ ፓሮቲድ ግላንድ በስተጀርባ ላይ ያበቃል ወደ ሱፐርፊሻል ቴምፖራል አርተሪ እና ማክሲላሪ አርተሪ ተከፍሎ ያበቃል ማለት ነው ዘ ላስት የሆነው ተርሚናል አርተሪው ተርሚናል ብራንቹ ወይም ደግሞ እንደ ቴምፖራል ሱፐርፊሻል ቴምፖራል አርተሪ ሆኖ ያበቃል ማለት ነው ቢፎር ዚስ ተርሚናል ብራንችስ ሲክስ አርተሪ አራይዝ ፍሮም ዘ ኤክስተርናል ካሮቲድ አርተሪ ቅድም ሳወራ እንደነበረው አጠቃላይ 8 ብራንች ነው ያለው ግን እነዚህ ሁለቱ እንደ ተርሚናል ካየነው በኋላ የማክሲላሪ ኮነ ለምሳሌ የኛው ደግሞ የማክሲላሪ ኮነ የኛው ለምሳሌ ሱፐርፊሻል ቴምፖራል አርተሪ ነው ከነዚህም ደ ተርሚናል ካየናቸው ከነዚህውጭ 6 አርተሪዎች ብራንች ያረጋሉ ማለት ነው 6 አርተሪዎች ብራንች ያረጋሉ ማለት ነው እነዚህ እና ያለ ማለት ነው ስለዚህ የ እንደምታዩት ይሄ ኮመን ካሮቲድ አርተሪ ነው ከዛ እዚህ ጋር በሚደርስበት ጊዜ ታይሮይድ ካርትሌጅ ነው እዚህ ጋር በሚደርስበት ጊዜ ወደ ሁለት ይከፈላል ወደ ውስጥ የሚገባው ኢንተርናል ካሮቲድ አርተሪ ነው ይሄ ወደ ውጭ የሚሄደው ደግሞ በውጭ አርጎ የሚሄደው ኤክስተርናል ካሮቲድ አርተሪ ነው ኤክስተርናል ካሮቲድ አርተሪ እንደምታዩት ብዙ ብራንቾች አሉ ይሄ አንድ ብራንች አለ ይሄ ሁለት አለ ሶስት ብዙ ብራንቾች ይሰጣል መጨረሻ ላይ ግን ሱፐርፊሻል ቴምፖራል አርተሪ ሆኖ ያበቃል ማለት ነው ኔክስት ፒክቸር ላይ በደንብ እናያለን ስለዚህ የአት ፈርስት ዘ አርተሪ ላይስ ሚዲያል ቱ ዘ ኢንተርናል ካሮቲድ አርተሪ መጀመሪያ አካባቢ ኤክስተርናል ካሮቲድ አርተሪ ከኢንተርናል ካሮቲድ አርተሪ ሚዲያሊ ነው የሚገኘው በከኢንተርናል ሚዲያል ሳይድ በት አስ ኢት አሰንዲስ ኢን ዘ ኔክ ኢት አሰንዲስ ኢን ዘ ኔክ ወደ ኔክ ከፍ ያለ በመጣ ቁጥር ግን ኢት ፓስ ባክዋርድ ኢን ዘ ላይስ ላተራል ቱ ኢት ከዛ መጀመሪያ ሚዲያሊ ነበረው ከኢንተርናል ካሮቲድ አርተሪ ላተራል ሊገኝ ዩ ላተራል ሳይድ ይሆናል ማለት ነው ኢት ኢዝ አ ቺፍ አርተሪ ዛት ሰፕላይ ስትራክቸርስ ኢን ዘ ኔክ ፌስ ኤንድ ስካልፕ ምንም ትርትር የለውም ውስጠኛውን የብሬን ስትራክቸርን ሰፕላይ የሚያደርገው internal carotid artery no with vertebral artery then outside scalp the outside part of scalp face እና neck ነካ የውጭኛው structure supply የሚያደርገው ግን ይሄ ነው external carotid artery ነው እና chief artery ቢባል አንሰው ማለት ስለዚህ external carotid artery supply most of structures external to the cranium ከcranium ማለት ከቦኑ የcranium bone አለ ከቦኑ ውጭ ያሉት structures mostዎችን supply ያደርጋል ማለት ግን አይን አካባቢ forehead እና scalp አካባቢ ግን በሱፕራ ኦርቢታል አርተሪ ሰፕላይ ይደረጋል ይሄ አን ኤክሴፕሽን ነው ማለት ይሄ በኤክሴፕሽን ሁኔታ ከኦፍታልሚክ አርተሪ ከውስጥ ከኢንተርናል ካሮቲድ አርተሪ በሚመጣ ብራንች ነው ኦፍታልሚክ ከዛ ሱፕራ ኦርቢታል አርተሪ ሆኖ በሱፕራ ኦርቢታል ፎራመን አልፎ scalp ይሄ forehead እና scalp እና
orbital cavavi, supply yaragal. He exception sion, and as you chalum bomulugin, external carotid artery supply miaragomal. There is also some gri menulana, superficial yontin, webnomo external to cranium yalutin structure supply yaragalana. And the ahonum in the exception domo, external carotid artery, deep distribution mal, within the scalum, supply yaragal as middle meningeal artery onomal. So this middle meningeal artery was still a meninges and supply miaragon, brain and cavern with mikayona, internal to cranium supply yaragal. So this superficial uchim, all other game. Internal uchidomo yadergal, by middle meningeal artery. By the way, middle meningeal artery is a branch of maxillary artery. Middle meningeal artery is a branch of maxillary artery. Maxillary artery domo is a branch of external carotid artery. No, so this internal structure uchim, busy branch of makayina supply yaragal malet. External carotid artery malet. So this is ziga bedem maglets mchilalin. And then it out. A common carotid artery, no, ziga external mulleno, nezidomo branch which natural, let sost, aratal, ziga mstingel, zisidistalena, it lay a branch which in demtitalena, woducheno cranium, boch alutin structure supply maragomat, internaluno. Slezi, nezi branch which in bezino natural, Micaluna, Sazi tenant by part of Tundoranulu, zilamentino, ziga brachiocephalic trunkale. Brachiocephalic trunk, with the common carotid artery, with the right subclavian artery. Kaza, ziga sidus demo, upper border of thyroid cartesidus demo, with the internal carotid artery, external carotid artery. Zilaim demo, with the left subclavian artery, zigadomo, aorticular, with the left subclavian artery, with the common cayera, subclavian artery, which natural, tenant. When the part of the common carotid artery will think of a laonum, who let them better same and get internal and external in actual common tumor. Slezziga internal, external in. Our external or valantona, external senate, external carotid artery, at the galley cement, caterminal chuchidomo, suggesting orthonal. Slezzi image and marrow, superior thyroid artery, lingual artery, facial artery, occipital artery, maxillary artery. Superficial temporal artery in Aorta. Malet. Sazigal lut sedestracho, Liluchidomo, albialta casulam sali, ascending pharyngeal artery, preauricular artery mipalu, posterior auricular artery mipalu, let artery chalta casum cement. Cement branches satanal. Benezi cement branches mongri, mulumulu, naken, face and nascalpin, madaris michelo malet. Slezi. By the way, the classification is based on the external carotid artery, the relationship position, the barat kaflen, the inchalin, the basic classification based on the digastric muscle, the posterior belly of digastric muscle. The digastric muscle is the same as the digastric muscle. Artery which branch mirror artery which posterior to digastric muscle migunna above digastric muscle migunblen busy mcfell inchalin like on posterior limb say facial artery and occipital artery and belly demo posterior auricular artery na maxillary superficial temporal artery mnamnalu as it touch lay demo demtate na superior thyroid artery lingual artery imsasult nasendi pharyngeal imsasult alumna busy mingle mcfell inchalin based on the digastric muscle position ከሱ በታች ከሱ በኋላና ከሱ በላይ ባሉ ለመጥተል እንችላለን ግን የተለመደው የኛው classification ነው ስለዚህ the external carotid artery gives off 8 branches መጀመሪያ 8 branches ይሰጡናል 8ቱን branch ግን ስናያቸው ከራሱ ከexternal carotid artery anteriorly ነው posteriorly ነው medially ነው የሚወጡት የሚለውን ስናይ በአራት እንከፍላቸዋለን ማለት anterior የሚወጡ posterior to the external carotid artery የሚወጡ medial miotuna, metershai terminal honomiavacu blen, baratinka flatualama. Anteriorly miotum and manato sipper, andenia superior thyroid arterino, lingual arterino, facial arterino, e catachu de lay misara. Megemes superior thyroid artery, casa lingual artery, casa facial arteriotal. Gen anteriorly yotaluma. Casa posterior branch lum koala, koala mutu drumulatacho, occipital arterina, posterior auricular arterinipal,
ሁለቱ ፖስቴሪየር ሊወጣሉ ማለት ነው። ስንታየነው 5 አሁን 3 ይቀርና አሁን ሚዲያል ብራንች ኦን ዘ ሚዲያል ሳይድ ደሞ ብራንች የሚያደርግ አንድ ብቻ ነው አሴንዲንግ ፋሪንጂያል አርተሪ አሴንዲንግ ፋሪንጂያል አርተሪ ደሞ ሚዲያል ይወጣል ማለት ነው። ስለዚህ 6 ታየን አሁን 2 ይቀርና ተርሚናል ብራንች ላይ በመነድበት ጊዜ ማክሲላሪ አርተሪ እና ሱፐርፊሻል ቴምፖራል አርተሪ ብለን እነዚህ ተርሚናል ናቸው። በተለይ ደግሞ ይሄኛው ዘ ሞስት ተርሚናል ብራንች ላይ ፕሪ ተርሚናል ቢሆን ዞሮ ዞሮ ተርሚናል ነው ተብሎ የሚጠሩት ማክሲላሪ አርተሪ እና ሱፐርፊሻል ቴምፖራል አርተሪ ግን ኤክስተርናል ካሮቲድ አርተሪ አስ ሱፐርፊሻል ቴምፖራል አርተሪ ሆኖ ያበቃል። ስለዚህ የመጨረሻ ተርሚናል አርተሪዎቹ ማክሲላሪ አርተሪ እና ሱፐርፊሻል ቴምፖራል አርተሪ ተብለው ይከፈላሉ። ስለዚህ 8 አየነ 8ቶችንም እናያለን የሚሰጡትን ብራንችንም በሰፊው እናያለን ማለት ነው። እነሱ ለምሳሌ ማክሲላሪ አርተሪ ብቻ ብለን አናቆም። ማክሲላሪ አርተሪ ራስ ወደ 10 እንትኖች ሚደርሱ እንትኖች ሊኖሩ ይችላሉ ብራንቾች ማለት ነው። ያንም እናያለን ማለት ነው። ስለዚህ እዚህ ጋር አራት ክላሲፊኬሽኖችን ለማስተውሲያል 1 2 እና 3 ማለት እንችላለን። 1 ለ 3 ለን ስንጽፍ 1 አንድ ማለት አንድ አርተሪ ሚዲያል ይወጣል ነው። አንድ አርተሪ ሚዲያል ኤክስተርናል አርተሪ ይወጣል ማለት ነው። አንድ አርተሪ ብቻው ማለት ነው። ሌላው ሁለት አርተሪዎች ደግሞ ፖስቴሪየር ሊወጣሉ ነው። ፖስቴሪየር አውሪኩላር አርተሪ እና እንደምታዩት ኦስፒታል አርተሪ ፖስቴሪየር ሊወጣሉ ማለት ነው። ሁለት ማለት እንዲሁም ሁለት ተርሚናል አለን ማክሲላሪ አርተሪ እና ሱፐርፊሻል ቴምፖራል አርተሪ። ሌላው 3 የሚያሳየው ደግሞ ሶስቱ አንቴሪሊ እንደሚወጡ ነው። ማን ኢንፌሪየር ታይሮይድ እንደምታዩት ሱፔሪየር ታይሮይድ አርተሪ ሊንጓል አርተሪ እና ፋሻል አርተሪ ሶስቱ አንቴሪሊ ሁለቱ ፖስቴሪሊ አንዱ ሚዲያሊ ሁለቱ ደግሞ ፕሪ ተርሚናል መሆናቸውን ለማሳየት 1 2 3 ሚለውን እንደ ሚሞሪያል መጠቀም እንችላለን። ይሄን ካየነ እንግዲህ ለኮመን ካሮቲድ አርተሪ እንደ ሪሌሽን እንዳየነ ሁሉ ኤክስተርናል ካሮቲድ አርተሪ ሪሌሽን አለው። ያማ ሪሌሽን ሚንስ ከኤክስተርናል ካሮቲድ አርተሪ በስተጀርባ ማን አሉ? በስተ ሚዲያል በስተ ላተራል ሳይድ ሚለውን ነው ከንሲት። ስለዚህ አንቴሪዮ ላተራሊ እነዚህ ስትራክቸሮች ይገኛሉ፣ ሚዲያሊ እነዚህ ስትራክቸሮች ይገኛሉ ማለት ነው። ስለዚህ አሁን የተወሰኑት እዚህ ላይ እንይና አንድ ባንድ እናያቸዋለን ማለት ነው። ስለዚህ እዚህ ጋር እንደሚታየው እዚህ ጋር እንደምታዩት ይሄ ኤክስተርናል ካሮቲድ አርተሪ ነው። ከዛ መጀመሪያ ሱፔሪየር ታይሮይድ አርተሪ ይወጣል። እንደምታዩት ይሄ ወደታች የሚወርደው ወደ ታይሮይድ ግላንድ ለመሄድ ነው። ይሄ ሱፔሪየር ታይሮይድ አርተሪ ነው። ይሄ ሱፔሪየር ታይሮይድ አርተሪ ቀጥታ ሄድና ማንን ሰፕላይ ያደርጋል? ታይሮይድ ግላንድን ሰፕላይ ያደርጋል። ፓራታይሮይድ ግላንድን ሰፕላይ ያደርጋል። ሱፔሪየር ላሪንጂያል አርተሪን በመስጠት ደግሞ ላሪንክስን ሰፕላይ ያደርጋል ማለት ነው። ስለዚህ ቪዛሮችን ሰፕላይ ያደርጋል ወደታች በመሄድ። ሁለተኛው ብራንች ደግሞ ማን ነው? ሊንጓል አርተሪ ነው ብለናል። ሞስትሊ እዚህ ጋር ካለ አሴንዲንግ ፋሪንጂያል አርተሪ ነው ሁለተኛ፣ ሶስተኛ ሊንጓል አርተሪ ነው። ስለዚህ እዚህ ጋር ሚዲያሊ ስለሆነ አይታይም፣ በውስጥ ነው የሚወጣ። ማን ነው የሚሆነው? አሴንዲንግ ፋሪንጂያል አርተሪ ነው። ይሄም ወደ ፋሪንክስ አካባቢ ያሉትን ስትራክቸር ሰፕላይ ያደርጋል። ሶስተኛው ብራንች ሊንጓል አርተሪ ነው። ሊንጓል አርተሪ እንደምታዩት ይሄን ይመስላል። ሊንጓል አርተሪ ይሄን ይመስላል። ፔኔትሬታ ወደ ታንግ ይሄዳል። ሊንጓል አርተሪ ማለት ሶስት ብራንች አየን። አራተኛው ብራንች ደግሞ ፋይሻል አርተሪ ነው። ይሄ ነው ፋይሻል አርተሪ እንደምታዩት እንደ ዝግዛግ ቶርቶይስ ነው። ዝግዛግ እየሰራ ይሄድና ከዚች ላይ ይሄ ማን ነው? ማሴተር መስል ነው። አንቴሪየር ቱ ማሴተር መስል እዚህ ጋር ክሮስ አርጎ ማንዲብልን ክሮስ አርጎ ወደ ላይ ይወጣል። ባይ ዘ ወይ ጥርሳችን ከገጠመን በኋላ ከማሴተር መስል ፊት ለፊት ላይ እዚች አካባቢ እጃችን ብናሳርፍ ፐልስ ማዳመጥ እንችላለን። ፋይሻል አርተሪ ፐልሱ ማዳመጥ ይችላል። በካንድ በሰው ልጅ ውስጥ 8 ቦታዎች ላይ ፐልስ ይደመጣል። እንግዲህ ዋናው ራዲያል አርተሪ ነው። 8 አርተሪዎች ላይ ፐልስ ማዳመጥ ይችላል። ከዛ ውስጥ ከ8 ውስጥ አንዱ ፋይሻል አርተሪ ነው። እዚህ ጋር ማዳመጥ ይችላል። ስለዚህ ክሮስ አርጎት ይወጣል። ከዛ እንደዚሁ ቶርቶይስ እያደረገ ፋይሻል አርተሪ ከወጣ በኋላ ፓላታይን አርተሪ መጀመሪያ ይሰጣል። እዛ በኋላ ሌሎችም ብራንቾች አሉ። እዚህ ጋር የሚታዩትን ኢንፌሪየር ላቢያል አርተሪ ወደ ኢንፌሪየር ሊፕ ወደ ታችኛው ከንፈራችን ኢንፌሪየር ላቢያል አርተሪ ብራንች ይሰጣል። ፓላታይን አይታይም፣ እዚህ ውስጥ በውስጥ ሰፕላይ ያደርጋል። ሌላው ደግሞ ሱፔሪየር ላቢያል አርተሪ ብራንች አድርጎ ሱፔሪየር ሊፕን የላይኛው ከንፈራችን ሰፕላይ ያደርጋል።
ከዛ እንዲሁም ይው ሰብታል ብራንችም ይሰጣል እዚ አካባቢ ሰብተሙን ሰብተሙን ሰፕላይ እንዲያደርግልና ማለት ነው ሌላው እንዲህ ብራንች ያደርገ ይሄደ ላተራል ናሳል ብራንችም እዚ አካባቢ ይሰጣል ናሳን ሰፕላይ ለማድረግ እዚ መጨረሻ ላይ ምን ሆኖ ያበቃል መጨረሻ ላይ አንጉላር አርተሪ እዚ ጋር መጠቀሱ ግጥኝ ያለው አንጉላር አርተሪው ነው እንዲያደርጋል ማለት ነው ብራንቾችን በስፋት እንደርስ እናያለን እዛ አሁን ስንታየን ማለት ነው superior ascending pharyngeal 2 lingual 3 facial 4 ታይተናል አሁን አራት ካየን አምስተኛው ደግሞ posterior የሚወጣው ደግሞ ሆስፒታል ነው ይሄ ወደ ኋላ ይሄዳል ሆስፒታል አርተሪ እዛ ስድስተኛው ደግሞ ይሄ posterior auricular artery ነው ወደዚህ ወደ ኋላ ይሄዳሉ እንዳወጣጣቸው ስለዚህ ስድስት ታየን ማለት ነው አሁን ስድስት ካየን በኋላ የመጨረሻው እንግዲህ የሚሆነው ሁለት አርተሪ ይኖራሉ የመጀመሪያው አርተሪ ተርሚናል ለምንጠራቸው ሁለት ናቸው አንደኛው ማክሲላሪ አርተሪ ነው ማክሲላሪ አርተሪ እዚህ ላይ ብራንች አርጎ ወደ ውስጥ ዲፕ ነው የሚገባ ዲፕ ገብቶ ግን በጣም ትየለሌ የሆነ ብራንች ባልቆጥራቸው በጣም ካስ ማንሱ ብራንቾችን ውስጥ ገብቶ ይሰጣል ማክሲላሪ አርተሪ ለዘላርጅስት ብራንች ነው ስለዚህ ራሱ ከትሪጎይድ አንጻር ብዙ ከሶስት ተከፍሎ ብዙ ብራንቾችን ይሰጣል ወደ ውስጥ ገብቶ እዚህ ጋር ይታያል ስለዚህ መጨረሻ ግን ተርሚናል ሁለቱም ተርሚናል ናቸው ግን ዘላስት ግን ማን ሆኖ ያበቃል ሱፐርፊሻል ቴምፖራል አርተሪ ሆኖ ያበቃል አሁንም ሱፐርፊሻል ቴምፖራል አርተሪ ፊት ለፊት ከጀሮአችን ፊት ለፊት እዚህ ጋር አካባቢ ላይ ፐልስ ይሰማል እና ከስምንቱ ፐልስ ከሚደመጥባቸው አርተሪ ውስጥ እሱም አለበት ፋይሻልና ቴምፖራል አርተሪ ፐልሳቸው ማዳመጥ ይችላል እዚህ ፌስ ውስጥ ካሉት ማለት ከዛ ካሮቲድ ይያለ እጅ ላይ ደግሞ ራዲያል አልናራለ ቴምፖራል እንትን ይያለ እጅ ዶርሳል ስፔዲስ ፊሞራል ፖፕሊቲ ያልነ እዚህ ናቸው ፐልስ የሚደመጥባቸውና እዚህ ጋር ያደርጋልና የሱፐርፊሻል ቴምፖራል አርተሪ የትራንስቨርስ ፋሽል አርተሪ በመስጠት ይሄን አካባቢ ሰፕላይ ያደርጋል ትራንስቨርስ ፋሽል አርተሪ ዘ ብራንች ኦፍ ሱፐርፊሻል ቴምፖራል አርተሪ ማለት እና ሌሎች ብራንቾችንም ይሰጥና መጨረሻ ላይ posterior branch እና anterior branch ተብሎ ሁለት branch ሰጥቶ ያበቃል posterior ወደዚህ አካባቢ temporal እና parental አካባቢ supply ያደርጋል anterior ደግሞ frontal supply ያደርጋል ማለት ስለዚህ external carotid artery እንደዚህ branch አርጎ ይሰጣል ማለት ነው ትልቅ distribution አለው ማለት external carotid artery ስለዚህ የመጀመሪያውን የexternal carotid artery የመጀመሪያውን branch ስናይ superior thyroid artery ነው superior thyroid artery is the most inferior of the three anterior branches of ምንም ቀደም ተናግረናል የመጀመሪያ ከሶስቱ anterior ከሚወጡት መጀመሪያ የምናገኘው superior thyroid artery ነው runs anterior inferiorly እንደምታዩት እንደዚህ ዝግ ወደ ታች ነው የሚሄደው ቀደም አሳይተናል አሁንም መግለጽ እንችላለን ይሄ እንደዚህ ወደ ታች ነው የሚሄደው ወደ thyroid gland ለማምጣት ማለት ነው anterior inferiorly so deep to the infrahyoid muscle to reach the thyroid በኋላ ነው thyroid gland supply ያረጋል ስለዚህ thyroid gland ለመድረስ ወርታችን ነው የሚወርደው ማለት ነው በinfrahyoid muscle አድርጎ ይወርዳል deep to infrahyoid muscle አድርጎ ይወርዳል ማለት ነው ስለዚህ in addition to supplying this gland አሁን መጀመሪያ thyroid gland supply ያረጋል ሌላው infrahyoid muscle supply ያረጋል sternocleidomastoid muscle supply ያረጋል እነዚህ ሁሉ supply ያረጋል ሌላው ቅድምም ስናገር እንደነበረው superior laryngeal artery በመስጠት larynxንም supply ያደርጋል ነው ስለዚህ larynx sternocleidomastoid infrahyoid muscles እና thyroid gland እንደዚህ supply ያደርጋል ማለት ነው ሌላው external laryngeal nerve በፊት inferior thyroid artery recurrentን accompany ያደርጋል እንደተባለ ሁሉ superior thyroid artery ደግሞ external laryngeal nerve አካምፓኒ ያደርጋል ስለዚህ external laryngeal nerve እና superior thyroid artery ባንድ ነው የሚጓዙት ማለት ባንድ ጎን ለጎን ነው ይጓዛሉ ማለት ነው supply የሚያደርጉትም አብረውትም supply ያደርጉ ይሄዳሉ ማለት ነው ስለዚህ inferior thyroid artery ይሄን ይመስላል ስለዚህ ሁለተኛው ascending pharyngeal artery ነው ይሄ ደግሞ medial የሚገኝ the second branch of external carotid artery በደረጃ ሁለተኛ ብራንች ነው በፖዚሽን ደግሞ ሚዲያል ላይ የሚገኝ ዘ ኦንሊ ሚዲያል ብራንች ከሁሉ ሚዲያሊ የሚገኝ ብቻኛው እሱ ነው ኢት አሰንዲስ ኦን ዘ ፋርኒክስ ዲፕ ቱ ዘ ኢንተርናል ካሮቲድ አርተሪ ዲፕ ላይ ሆኖ ወደ ፋርኒክስ ይወጣል ሴንድ ብራንች ቱ ዘ ፋርኒክስ
prevertebral muscle, middle ear and cranial meninge ሲሆን ሁሉ ሰፕላይ ያደርጋል ፋርኒክስን ሰፕላይ ያደርጋል prevertebral muscles, middle ear, cranial meninge እነዚህ ሁሉ ሰፕላይ ያደርጋል ascending pharyngeal artery ማለት ነው medially ነው የሚወጣው ይሄው እዚህ ጋር ነው የሚወጣው medially medially ስለሚወጣ በደንብ clear አይደለም ሶስተኛው branch ደግሞ lingual artery ነው arise from anterior aspect of external carotid artery anteriorly ነው የሚወጣው where it lies on the middle constrictor muscle of the pharynx arches superior anteriorly and passes deep to hypoglossal nerve styrohyoid muscle and posterior pair of digastric muscle deep ያልፋል ማለት ነው lingual artery it disappears deep to the hypoglossal muscle giving branch to the posterior tongue posterior tongue supply ያደርጋል it then turns superiorly at the anterior border of this muscle and bifurcating into two branch ወደ ሁለት branch bifurcate ያደርጋል deep lingual artery እና sublingual artery ተብሎ ወደ ሁለት branch ተከፍሎ ያበቃል ማለት lingual artery ስለዚህ branchዎች የlingual artery branches እና አንደኛው dorsal lingual artery ነው ይሄ dorsum of the tongue supply ያደርጋል deep lingual artery ያለ ይሄም deep lingual artery body of the tongue supply ያደርጋል terminal branch of this lingual artery ደግሞ genioglossus እና sublingual gland supply ያደርጋል ማለት ስለዚህ ይሄ የ lingual artery አጠቃላይ distribution ይሄን ይመስላል ማለት ነው ሌላው facial artery ነው አራተኛው facial artery anteriorly ነው የሚነሳው አይተናል ቀደም anteriorly ከexternal carotid artery anteriorly ነው የሚገኘው የሚነሳው በፖዚሽንም አሁን ከተራናቸው ቀጥሎ ነው የሚነሳው either in common with lingual artery or immediately superior to it እንግዲህ አንዳንድ ጊዜ ከlingual artery commonly ሊነሳ ይችላል ግን በላይ መጀመሪያ superior thyroid artery ከዛ ascending pharyngeal artery ከዛ lingual ከዛ facial አራተኛ ላይ ነው የሚነሳው ብዙ ጊዜ ማለት after giving rise to ascending ቅድም ስናገር እንደነበረው ascending pharyngeal artery ስላልነበረች በቃል ተናግረናት ነው ascending pharyngeal artery ascending palatine artery መጀመሪያ ይሰጥና ከዛ tonsillar branch ይመጣል tonsillar branch tonsillar artery ማለት ነው ለtonsil ascending palatine artery ለpalatine tonsil እነዚህ ይሰጣል it ከዛ በኋላ ወዴት ይሄዳል it passes superiorly under the cover of digastric and styrohyoid muscle በእነዚህ በሁለቱ መስል ስር ተከልሎ ይሄዳል it loops anteriorly and enters the deep groove in and supplies submandibular gland ስለዚህ ሰብማንዲቡላር አርተሪ ወይም ሰብማንዲቡላር ብራንች በመስጠት ሰብማንዲቡላር ግላንድንም ሰፕላይ ያደርጋል ፋሻል አርተሪ ሌላው ሰብመንታል አርተሪ ዘን ጊቭስ ራይስ ቱ ዘ ሰብመንታል አርተሪ ዘ ፍሎር ኦፍ ዘ ማውዝ ኤንድ ሁክስ አራውንድ ዘ ሚድል ኦፍ ዘ ኢንፌሪየር ቦርደር ኦፍ ዘ ማንዲብል ቱ ኢንተር ዘ ፌስ ስለዚህ ሰብመንታል አርተሪም ይሰጣል ማለት ነው ይሄን ብራንቾች ይሰጣል ፋሻል አርተሪ ስለዚህ ያው ፋሻል አርተሪ ዲፕሊስ ላይ የነው ብየ ነው ያለፍኩት ይሄ ነው ፋሻል አርተሪ ለምን ጠራው ስለዚህ የፋሻል አርተሪ ላይስ ዲፕ ቱ ዛይጎማቲከስ ሜጀር ሊቬተር ላቪስ ሱፒሪየርስ መስል ኒር ዘ ተርሚኔሽን ኦፍ ኢት ሳይነስ ኮርስ ስሩ ዘ ፌስ ዘ ፋሻል አርተሪ ፓስስ አፕሮክሲሜትሊ ፊንገርስ ብሪጅስ ላተራል ቱ ዘ አንግል ኦፍ ዘ ማውዝ ስለዚህ ከአንግል ኦፍ ዘ ማውዝ ከአፋችን ጫፍ አንግሉ ላይ ጣታችን ብናስቀምጥ ከጣታችን ላተራሊ ነው ላይ ፋሻል አርተሪ ማግኘት እንችላለን ማለት አሴንድስ አሎንግ ዘ ሳይድ ኦፍ ዘ ኖዝ ኤንድ አናስቶሞሲስ ወቀጣ ወደ ኖዝ ይወጣና አናስቶሞሲስ ዶርሳል ናሳል ብራንች ኦፍ ዘ ኦፍታልሚክ አርተሪ ከኦፍታልሚክ አርተሪ ከሚወጣው ዶርሳል ናሳል ብራንች ጋር አናስቶሞሲስ ያደርጋል ስለዚህ በሌላ አባባል ፋሻል አርተሪ ላይ ያለ ኢንፌክሽን ካለ ወደ ውስጥ ወደ ብሬን ይገባል ማለት ነው ምክንያቱም ኦፍታልሚክ አርተሪ የኢንተርናል ካሮቲድ አርተሪ ብራንች ነው የኢንተርናል ካሮቲድ አርተሪ ብራንች ስለሆነ ብሬን ውስጥ ያለና አይንን ሰፕላይ የሚያደርጋ አካባቢ ነው ስለዚህ በፋሻል አርተሪ አማካኝነት ኢንፌክሽን ወደ ብሬን ሊገባ ይችላል ፌስ ላይ ያለ ኢንፌክሽን ከውስጥ ያለ ወደ ውጭ ሊወጣ ይችላል ማለት ነው በሁለቱ አናስቶሞሲስ ምክንያት so venous return from the face is normally superficial but anastomosis with deep vein dural sinus venous plexus can provide deep drainage for valveless venous venochum dezu branches of the facial artery supply around facial artery be minorut branchoch amakanyinet tonsil artery bemistet tonsil supply yaragal
submandibular gland supply ያርጋ በሰብማንዲብላር ብራንቹ ሌላው መስልስ ኦፍ ፋሻል ኤክስፕሬሽን ኤንድ ፌስ አጠቃላይ ፌስ አካባቢ ፋሻል ኤክስፕሬሽን መስሎችም ይባሉ አሉ ፌስ ላይ እነዚህን በሙሉ ሰፕላይ መስሎችም ሰፕላይ ያረጋል ማለት ነው ደም ይሰጣል ማለት ነው ፋሻል አርተሪ እነዚህን ሁሉ ፕሮቫይድ ያረጋል ደም ስለዚህ ብራንቾች ምን ምን ናቸው ካልነ ብራንች ኦፍ ፋሻል አርተሪ ምን ምን ናቸው ካል አንደኛው ላተራል ናሳል አርተሪ ይሄ ላተራል እናም ይሄ ኖዝ አካባቢ ሰፕላይ የሚያደርግ ነው አንጉላር አርተሪ ዘ ተርሚናል ብራንች ኦፍ ፋሻል አርተሪ ነው አይናችን አካባቢ ደም ያልቅ ነው አንጉላር አርተሪ አለ ሌላው ኢንፌሪየር ላቢያል አርተሪ የታችኛውን ከንፈር ሰፕላይ የሚያደርግ ነው ሱፔሪየር ላቢያል አርተሪ የላይኛውን ከንፈር ሰብመንታል አርተሪ አለ አሰንዲንግ ፓላታይን አርተሪ ቶንሲላል ብራንች ያወራው ሰብማንዲብላር ብራንች ብራንች ቱ መስል ሶ ፋሻል ኤክስፕሬሽን ኢን ፌስ ስለዚህ ፌስ ያሉ መስሎችን ሰፕላይ ያደርጋል ሰብማንዲብላርን ቶንሲልን ፓላታይንን ሊፕን እነዚህ ኖዝን እነዚህ ሁሉ ሰፕላይ ያደርጋል ማለት ነው ፋሻል አርተሪ ስለዚህ ወደ 9 ብራንቾች ይሰጣል ፋሻል አርተሪ ስለዚህ የ ከነ አሁን ከገለጽናቸው የተወሰነን ስናያቸው የተወሰነ እነዚህ ብራንቾችን የተወሰነ ሐሳብ ለመስጠት ያ ላተራል እና ሳል አርተሪ ፓሰስ ቱ አሌ ኦፍ ዘ ኖዝ አሌ ኦፍ ዘ ኖዝ ያልፋል ስኪን ኦን ዘ አሌ ኤንድ ዶርሰም የኖዝን የበጃችን እናከው ኖዝን አሌ የምንለው አፍንጫችን ላይ እበጥ ያለው ፓርት ነው የመጀመሪያው አካባቢ ስለዚህ ሱንና ዶርሰም ኦፍ ዘ ኖዝ አካባቢ ሰፕላይ የሚያደርገው የላተራል እና ሳል አርተሪ ነው አንጉላር አርተሪ ደግሞ ተርሚናል ብራንች ኦፍ ፋሻል አርተሪ ተናግረናል ተርሚናል ብራንች የመጨረሻው ብራንች አንጉላር አርተሪ ነው ይሄም በአይናችን አንግል አካባቢ ሚዲያል አንግል አካባቢ ያልፍና ቺክ ጉንጫችን የላይኛውን አካባቢ ጉንጫችን አካባቢ ሰፕላይ ያደርጋል ኢንፌሪየር አይሊድ የአይናችን የታችኛውን አይሊድ ሰፕላይ ያደርጋል ማለት ነው የአንጉላር አርተሪ ሶስተኛው ብራንች ኢንፌሪየር ላቢያል አርተሪ ነው ይሄ ደግሞ ምንድነው ሰፕላይ የሚያደርገው ሎር ሊፕ የታችኛውን ከንፈርን ሰፕላይ ያደርጋል ማለት ነው ሌላው ሱፐርፊሻል ላቢያል አርተሪ ነው ይሄም ሰፕላይ የሚያደርገው አራይዝ ፍሮም ፋሻል አርተሪ ኒር ዘ አንግል ኦፍ ሁለቱም አንግል ነው አንግል ኦፍ ዘ ማውዝ ነው የሚነሱት ዘን ራንስ ሚዲያሊ ኢን ዘ አፐር ሊምፕ ወደ ላይኛው አፐር ሊምፕ የላይኛው ከንፈር ይሄዳል አፐር ሊምፕ ኤንድ አሌ ኤንድ ሰፕተም ኦፍ ዘ ሰፕተም ማለት ሁለቱን አፍንጫችን ይከፈለውን አለ የምንለው ነው የሁለቱ ንፍት የሚሉትን ስንተነፍስ አለ አካባቢ እና አፐር ሊፕ የላይኛውን ከንፈር ሰፕላይ ያደርጋል ማለት ነው ይሄ ሱፔሪየር ላቢያል አርተሪ የምንለው ማለት ነው ሌላው እዚህ ፒክቸር ያው እንትኖችን ለማሳየት ነው ስካልፕ ቬን ፕሌክሶችን ለማሳየት ነው ስካልፕን ስካልፕ የጭንቅላታችን ስካልፕን ከተለያየ አርተሪ የሚመጣ ነው ሰፕላይ የሚያደርገው አንደኛ ሱፕራ ኦርቢታል አርተሪ እዚህ ጋር ብራንች አለ ከፊት ሱፕራ ኦርቢታል አርተሪ ያለ ከዲፕ የሚመጣ ማለት ነው ሱፕራ ትሮኩላር አርተሪ ያለ እዚህ ጋር ከዚህ ከሱፕራ ኦርቢታል አርተሪ እና ከሱፕራ ትሮኩላር አርተሪ የሚመጡ ብራንቾች ከፊት አሉ ከጎን ደግሞ ቅድም ስናወራ እንደነበረው ሱፐርፊሻል ቴምፖራል አርተሪ አንቴሪየር ብራንች እና ፖስተሪየር ብራንች ሰርጦ መጣ በዚህኛው ዘሴም ከዛ በኋላ ከኋላ ከጎን ደግሞ ፖስተሪየር ኦርኩላር አርተሪ ብራንቾች ይመጣሉ ከኋላ ደግሞ ኦስፒታል አርተሪ ብራንቾች ይመጣሉ አሁን ከዚህ ጋር የሁሉም አርተሪ አንስቶሞሲስ ይፈጠራል ማለት ስለዚህ ስካልፕን ሰፕላይ የሚያደርጉት እንግዲህ የብራንች ኦፍ ሱፕራ ኦርቢታል አርተሪ ሱፕራ ትሮኩላር አርተሪ ሱፐርፊሻል ቴምፖራል አርተሪ ፖስተሪየር ኦርኩላር አርተሪ ነው ኦስፒታል አርተሪ የነዚህ ሁሉ ጥምር ነው ስካልፕን ሰፕላይ የሚያደርገው ማለት ነው የሱፔሪየር ቪው ነው ስለዚህ ይሄን ይመስላል ስለዚህ እነዚህን እንትኖችን ስናይ ክሊኒካል ኮሮሌሽኖችን ስናይ ኮምፕረንሽን ኦፍ ዘ ፋሻል አርተሪ ኮምፕረንሽን ማለት ፋሻል አርተሪ ማረቅ እንደማለት ነው ካን ቢ ኦክሉድድ ባይ ፕሬሸር አጌንስት ዘ ማንዲብል ዌር ቪዘር ክሮሲቲት ቅድም ምን ብለን ነበረ ከማሴተር መስል ፊት ለፊት ፋሻል አርተሪ ክሮስ አርጎት የሚያልፍበት ማንዲብል ፓርት አለ ስናወራ ነበር እንግዲህ ፋሻል አርተሪ ይሄ ነው እነዛ ብራንቾች ስናወራ የነበራቸው ሱፔሪየር ላቢያ እነዚህ ናቸው እና እዚህ ጋር ክሮስ የሚያደርግበት ቦታ ላይ ብናርቀው ነው እዚህ ጋር ብናርቀው ክሮስ የሚያደርግበት ቦታ ላይ ብናርቀው ኢን ላሰሬሽን ኦፍ ዘ ሊፕ ለምሳሌ ከንፈር አካባቢ ላይ ከፍተኛ መድማት ቢኖር ፕሬሸር መስት ቢ አፕሊድ ኦን ቦት ሳይድስ ኦፍ ከት ቱ ስቶፕ ብሊዲንግ ስለዚህ
ፋይሻል አርተሪ በሁለቱም ሳይድ ላይ እዛ አካባቢ ላይ ብናደርቀው ወደ ከንፈር አካባቢ የሚኖረው ብሊዲንግ ይቀንሳል ነው። ወደ ላይ አካባቢ ላይ ፊታችን ቢመታና ከፍተኛ ብሊዲንግ ቢኖር ከንፈር አካባቢ ልንጮህ ምናምን እዚህ አካባቢ ብናደርቀው ማንዲብል አካባቢ ብሊዲንጉን ማስቆም ይችላል ነው። ሌላው ፐልስ ኦፍ ዘ አርተሪስ ኢን ዘ ፌስ ቀደምም ስናገር ነበር አሁንም መጣ። ፐልስ እንግዲህ 8 ቦታዎች ላይ ይደመጣል ሰውነታችን። ከነዚህ ውስጥ ደግሞ ፌስ አካባቢ ያሉት ሁለት ናቸው። አንደኛው ሱፐርፊሻል ቴምፖራል አርተሪ ነው። ሁለተኛው ደግሞ ፋይሻል አርተሪ ነው። ሁለቱ ቦታ ላይ ማዳመጥ ይቻላል። በተለይ ሱፐርፊሻል ቴምፖራል አርተሪ ክሊል ይሰማል። ይሄ እንኳን ጺም ካለ አንዳንዴ ደግሞ ወፍራም ፋት ያለበት ሴት ናም ከሆነች በደንብ ላይ ይሰማ ይችላል። ክሊንች ካላረገ ጥርሳችን እንደዛው። ግን ሱፐርፊሻል ቴምፖራል አርተሪ ክሊል ይሰማል። ስለዚህ ሁለቱ ፐልስ ማዳመጥ እንችላለን ማለት ነው። ማለት ነው እኛ ብዙ ጊዜ ክሊኒካሊ የምንጠቀመው ራዲያል ፐልስ ነው። ጀችን አካባቢ ያለውን ነው። ቴምፖራል ፐልስ ቴክን ዌር ሱፐርፊሻል ቴምፖራል አርተሪ ክሮስስ ዛይጎማቲክ ፕሮሲጀር ስታንቴር ቱ ኦሪክል ቅድም እንዳልነው ከጆሮአችን ፊት ለፊት ማለት ነው። ክሊንች ዩር ቲዝ ጥርሳችን ገጥመዋለን። ፊል ዘ ፋይሻል ከዛ በኋላ ፋይሻል ፐልሱን ማዳመጥ እንችላለን። ክሮስ ከሚያደርግበት ቦታ ኢንፌሪየር ቦርደር ኦፍ ማንዲብል አንቴሪየር ቱ ማሴተር መስል ክሮስ ከሚያደርግበት ላይ ብንዳስስ ፐልሱ ማግኘት እንችላለን ማለት ነው። ይህ ክሊኒካል ኮሮሎሽኑ ነው። እንግዲህ ሌላው ሆስፒታል አርተሪ አምስተኛው ብራንች ነው። እስካሁን አራቱን ብራንች አይተናል። አምስተኛው ብራንች የሚሆነው ሆስፒታል አርተሪ ነው። ስለዚህ ይሄ ፓርት 3 ይሄን ይመስላል። ፓርት 4 ላይ ከሆስፒታል አርተሪ ጀምረን ቀጣዮችን ስምንቶችን ከአምስት እስከ ስምንት ያሉትን ብራንች በደንብ እና የእነሱን እነዚህን ቀሪዎችን ሶስቱን እና የእነሱን ብራንች ደግሞ ካየን በኋላ ወደ ኢንተርና ካሮቲድ አርተሪ ከዛ ደግሞ ወደ ቬኖች እንሄዳለን ማለት ነው ፓርት 4 ላይ። ስለዚህ ውድ አድማጮቻችን ይህ መረጃ ለተለያየ ሰው ተደራሽ እንዲሆን ሸር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። እንዲሁም መረጃ ታይምሊ እንዲደርሳችሁ የኖቲፊኬሽን ደወል መጫን ትችላላችሁ ማለት ነው። እንዲሁም የተለያየ ፓርቶችን እና ሌላ ኮርሶችን ማግኘት ከፈለጋችሁ ከስር ሊንኩን አስቀምጠናል። ውስጥም ላይ ማግኘት ትችላላችሁ፣ ከስር ላይ ሊንኩ ላይ ማግኘት ትችላላችሁ። ስለዚህ ስላዳመጣችሁን ከልብ እያመሰገን በፓርት 4 ወይም በሌላ የጤና መረጃ እስክንገናኝ በሰላም ቆዩልን።